አረማመድ አረ መሬቱን እርገጭው። ምን ነው እንደ ባሌ ዳንሰኛ በጥፍሬ ካልቆምኳልሽ ደፍት ያርግሽ። ኦ ማይ ጋድ! ወይ መንገድ አገር ትያለሽ እንዴ? ያጉል መሬት አይንካኝ ብለሽም በርቀን ጠስ እያልሽ ዋት ዩ ሴይ እንጥሴ ኖሪ ነው እንዲህ የምታስነጥሽው? አንተ ምኑ ክፉ ነህ? አንቺ በተንገዳገድሽው እኔ ለምንድን ነው ክፉ መሆነው? እንዴት እኔን አትለኝም? ለመውደቅ ነው እንዴ እኔን የምለው? አዎ እንደ ባህላችን እኔ ልደፋ አትልም? አልልም። ደግሞ ለመውደቅ እኔን የእኔ ባትገኝ እያልኩ ልሻማልሽ እንዴ? ሶ ዊርድ። ብርድ መቶኝ ነው ለወድቅ የተንገዳገድኩት ልትይ ነው እንዴ? ብርድ እንዴት ሰው ይጥላል? ድንጋይ መቶኝ ነው። ድንጋዩ አልመታሽም፣ አንቺ ነች ድንጋዩን የመታሽው፣ እመሰክራለሁ። እሺ እኔም ድንጋዩ መትቼ ቢሆን ምን አለበት እኔን ብትለኝ? በግድ እኔን በለኝ አልልም። ለአንቺው እንደተሰጠሽ ያለምንም ጣልቃ ገብነት እንደፈለግሽ እየተነሳሽ ፍረጭ። አይዞሽ፣ ነይ ነይ፣ ቁጭ በይበት ቁጭ በይበት፣ ይተውሻል። በጣም አመመኝ። አየሁ እኮ እንዳመመሽ። የምትደጋግሚው እኔን እንድልሽ ነው? ሶ ሼም። ምንም ሼም ሸማ የለም። እንደውም ሼም የሚሆነው በአንቺ ፋንታ ካልተፈጠፈጥኩኝ ሲል ፈጣሪ ሰምቶኝ ካንተ ከመጣማ መንገዶኝ ብሎ በአፍጢሜ ቢደፋኝ ነው። ቆይ ኢትዮጵያዊ አይደለህ? እና ኢትዮጵያዊ ቢሆንስ? ኢትዮጵያዊ በሰው ፋንታ መፈጥፈጥ አለበት ያለው ማን ነው? ኢትስ አወር ጉድ ካልቸር እኮ። ውይ እስካሁን የምታወሪ እንግሊዝኛ ነበር እንዴ? እኮ ኦ ዱ ዩ አግሪ ጋንግሪ። እቺ ሴትዮ ስለምን ጋንግሪ ነው የምታወራው? ምን አልከኝ? ያ ያ ያ ሶ ኢፍ ዩ አግሪ ማለት አለብህ። ምንድን ነው የምለው? ሰው ሊወድቅ ሲል እኔን ነው። አሁንም እኔን ላይ ነው እንዲህ ያለሽው? እኔ እኮ እንግሊዝኛ ስታነበንቢ እኮ ሌላ ርዕስ ውስጥ የገባሽ መስሎኝ ነበር። አልገባኝም። እንዴት አይገባሽም? እኔን መባል ቀርቷል። ዋይ ዋይ፣ ሰው ለምን አልወደቀልኝም ብለሽ ዋይ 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 እያልሽ ልታለቅሽ ነው እንዴ? ማልቀስም አላለቅስም ግን ለምን ይቀራል? ይሄ እኮ ወደፊት ለልጅ ልጅ የሚተላለፍ የሀገራችን ጥሩ ባህል እኮ ነው። አይደለም? ዩሹር? ወይ ጉድ! በአማርኛ እንደጀመርሽው በአማርኛ ብትጨርሺው ኖሮ እኔን እና አንቺ ተግባብተን ወደ ጉዳያችን ሄደን ነበር። ምን አልከኝ? እየተሰማኝ አይደለም። ለምንድነው ፊትህን አዙረህ የምታወራው? እንትን ነው፣ እንዴት ብዬ እንደማስረዳሽ እያሰብኩኝ ነው። ምን ማሰብ ያስፈልገዋል? ኢትስ ኦቪየስ። ይሄ ደግሞ እንግሊዝኛ የምታወራ ሳይሆን ብስ ብላ የምታጋሳ ነው የሚመስለው። አሁንም እያሰብክ ነው? አዎ፣ ፈረንጅ ከመናገር በፊት አስብ ይላል አይደል? ተው በቃ። እተወው? ገላገልሽኝ። ምኑ ነው የምገላግልህ? ልጅ አላረገዝኩ። አታገላግኝ፣ ወሬውን መተውሽ ነዋ። እንዴ ዚስ ማች! ኧረ ፍትህ ለአማርኛ። በእንግሊዘኛ መሀል ከተሽ አዋከብሻት እኮ። መልስልኛ። እንዴት አድርጌ አማርኛውን ከእንግሊዘኛ በወንፊት ነጥዬ ነው ማወራልሽ? ከሞን ከሞን ትርጉሙና ማለት ነው። እንዴ እዚሁ ነው ያለሁት፣ ወዴት ነው መመጣው? ና የምትይኝ? እኔ ና አላልኩም። ለምንድን ነው ብቻህን የምታወራው? እኔን አናግረኝ። እንዴት ብዬ ማለት ማለት ማለትማ፣ ጥያቄሽ በጣም ከባድ ነው። የቱ ጥያቄ ነው የከበደ? ኧረ እኔስ እንግሊዝኛሽ ነው የከበደኝ። ሁሉም እስካሁን የጠየቅሽኝ። የውልህ እኔ ኢትዮጵያ አልነበርኩም። አሀ ሳልቫጅ ሆነሽ ነው አይሰፋሽኝ? ሳልቫጅ? ዋት ዱ ዩ ሚን? ሚን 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 ሰልባጅ ስትል ምን ማለትህ ነው? ገብቶኛል እኮ። ቀለል ባለ አማርኛ እንዴት ላስረዳሽ ብዬ እያስብኩ ነበር። ኦኬ ቴል ሚ።
ያኛውን ሳልመልስ ሌላ ጨመርሽልኝ። ኦ ማይ ጋድ፣ ለምንድን ነው ብቻህን የምታወራው? እሺ ብቻዬን አላወራም። እኔ ምን አገባኝ? እንግሊዝኛውን ትቼ አማርኛውን ብመልስልሽስ? ሳልባጅ ማለት ኦኬ ኦኬ። ችችን ማ እናቃታለን። ቀጥላ። ምን ነው አንድ ማቃተን እንግሊዝኛ ስለተናገርኩ ደሞ አይፈላልን? ኦ ጋሽ ፕሊስ ዶንት ቶክ አሎን አይ ላቭ ዘ ቶፒክ ዛትስ ዋይ ኩም አወራው። ምን ታወሪኛለሽ? ግራ ማጋባህ በይ። መቼ ነው ግራ ያጋባው? ረጅም ያነበነብሽውን ባልሰማንተውና ኦኬ ብለን ቆም ነው። ከሱን ቀጥላለን። ኦኬ ሳልቫጅ ልብስ ማለት ፈረንጅ ለብሶ የሚልክል ልብስ አይደል? ያ አይ ነው ዛት። አረ እንደውም ያን ዘጠዝጥ ነገር ያን ዘጥዝጥሽ። አሁንም ተቀጥላውን እንዳልሰማንተውና ያ ብለን እንቀጥላለን። ምኑ ነው የምናልፈው? ይቅርታ ልለፈው ማለት ነው። አንቺማ ምን በወጣሽ ተናጋሪ ነሽ። ቦክስ ለሰጪው ቀላል ነው ይባል የለ? የምን ቦክስ እና ሳልቫጅ ነኝ ስልሽ ምን ማለት የመሰለሽ? ኦኬ አቤት። ኦኬ ስትይ ሲያምርብሽ። ምን አለ እንደው ሌላ ሌላውን ነገር ትተሽ ኦኬ ብቻ ብትይ። አልገባኝም። እንኳን አልገባሽ። ዋት? ኧረ ዋት ብሎ መቆጣት። ኦኬ ስትይ በጣም ነው የሚያምርብሽ። ቴንክ ዩ ቴንክ ዩ ቱ። አንተ ደግሞ ለምን ቴንክ ዩ የምትለኝ? እኔ ፎር ዩ ኮምፕሊመንት ነው ቴንክ ዩ የምልህ። አንተ ለምንድን ነው ቴንክ ዩ የምትለኝ? ብልሽ ክፋት አለው? እሱማ የለውም። ታዲያ ልበልበታ። ለምን አፋፊን ትይኛለሽ? አረ እኔ አፍህን አልመታሁህ። እኔ ነኝ ጥፋተኛው። ከምን ዛዛ የምፈልገውን ቶሎ ተናግሬ አልጨረስም። ይኸውልሽ ሳልቫጅ ነሽ ማለት አንቺ እንደኔ የአገር ውስጥ ስሪት አይደለሽም፣ ከውጭ ነው የመጣሽው ለማለት ነው። I get you. You're so funny. Yeah, yeah, yeah. እፈይ ተገላግልኩ። ይኸው ጥርስ በጥርስ አደረግኳት። I swear ገደልከኝ ሰልቧች። አቦ ከዚህ በኋላ እንግሊዝኛ ቀላቀላለሁ ብትይ እኔ ትዕግስት ያልቋል። እስካሁንም ያነበነብችው አንዱም እንግሊዝኛ እንዳልገባኝ ቁርጡን ነግረሽ ርፍ ነው ምለው። ኦኬ ቴንክ ዩ። ምን ዋት ዋት ትይብኛለሽ? እንግሊዝኛ አልችልም አልችልም። ከፈለግሽ ሂጂና አቃጥሪ። ለማን ነው የማቃጥረው? ለእንግሊዝኛ ተቆርቋሪ ነን ለሚሉት። ከፈለግሽ እዚህ ላለው ለአሜሪካ ኤምባሲ። እንዴ ለምን ለአሜሪካ ኤምባሲ? እና ይህንን እንግሊዝኛ አለመቻል ወሬ ለማቃጠር ብለሽ ትኬት ቆርጠሽ አሜሪካ መንግስት ድረስ ትሄጃለሽ? ኧረ እኔ አልሄድም። ካልሆነ ደብዳቤ ላኪላቸዋ። ደብዳቤ? አዎ ማመልከቻ ይቻልሻል። ክላሰርና ወረቀት ይዤልሽ ልምጣ? አይ ሚስ ደብዳቤ። ደብዳቤ ግን አለ? አለ ማለት ደብዳቤ ላኪላቸው ስልሽ ተደባዳቢ ጎረምሳ ላኪላቸው ያልኩሽ መሰለሽ? አይ አልመሰለኝም። ግን እዛ ደብዳቤ መላላክ ቀርቷል። ምን ነው ተበጣጠሳችሁ? ደብዳቤን የመሰለ ፍቅርና ናፍቆትን መግለጫ እንዴት ታስቀራላችሁ እንዴ? ኢትስ 21 ሴንቸሪ እኮ ኢሜይል፣ ዋትስአፕ ምናምን እያለ እንዴት ደብዳቤ እንጠቀማለን? ያሳዝናል። ደብዳቤ ቢጽፉት እንደ ቃል አይሆንም፣ እንገናኝና ልንገርሽ ሁሉንም በሚለው ተዋችሁት? አዎ ትተነዋል። እኛ ግን የትራንስፖርት እጥረት ስላለብን አልተው ነው። ኖ ኢሜይል አታውቅም? ጀስት በኢንተርኔት እኮ ነው የምትልከው፣ አትሄድም። አሃ ኢንተርኔት፣ ፌስቡክ ማለትሽ ነው? ያ ባክሽ፣ እዚህ ያለው ኢንተርኔት በጣም ቀርፋፋ ከመሆኑ የተነሳ በእግር ሄዶ መንገድ ይቀላል።